ዘ
የእግዚአብሔር ሰዎች ራሳቸው ይጠናሉት ማንነታቸው አይጠና። ምክንያቱም ህይወታቸው ሃይማኖታቸው፣ ታሪካቸው ሃይማኖታቸው፣ ዘራቸው ሃይማኖታቸው። ሰው እግዚአብሔር ሲለየው ነው ዘር ወጣ ነው ሲለየው። እግዚአብሔር ሲለየው ወንዝ ወንዝ እንደተሰጠሰ እንደሞታ አሳደረ እንደተሸተታስ። እነዚህ ቅዱሳን አባቶቻችን ታሪካቸው ወንዝ እንደተሻገረ ዘመን እንደተሻገረ ከምንም ያለ እንኳን ኢትዮጵያ አፍሪካ አንኳር እና ቡናላዳው ኢትዮጵያ ውስጥ በትግራይ በመላ ኢትዮጵያ ስላ ተጠምቆላችሁ ቤተክርስቲያን ታንጾላችሁ እንደዛ የምንሰፈሰፍላችሁ የምንወዳችሁ አሁን አረጋው ደግሞ ፈረንጅ ይቆራችሁ ከውጭ መጥናችሁ ግንኛ አንድ ቀን ከውጭ መጥናችሁ አስር ነውቃል አንኑ። ምክንያቱም ግንኙነታችን ከተወደዱበት ኢትዮጵያ አስር ሳይሆን ከሰማያዊ አባታችን ያለ ግንኙነት ሃይማኖት ያገናኝ፣ ቃላኑን ያገናኝ፣ ቁሱን ያገናኝ፣ ችንካሩን ያገናኝ፣ መስቀሉን ያገናኝ። አፈር አይደለም ድንበር አይደለም ያገናኝ፣ ተራ ነገርም አይደለም ያገናኝ። ድንግል ማርያም እኮ በቁምጡ እኮ ሳይያዊ ሀበሻ አይደለች ወይም ወንበሬ ወንጃዊ ኤርትራ ወይም ሀረር አይደለች። ግን ከዛ ባለፈ ሰማይና ምድር ያስታረቀች መሰላላችን። ለዚህ ነው ጠርተን አልጠግብ ያለው በዚህ ምክንያት እና አበባ ያበራቸው ይችላል።